ሰላም ቤተሰቦች እንዴት ናችሁ? ሰላም ነው አለን። ዛሬ ደግሞ የምናየው 37 ways to say I agree 37 ምን እኔ እስማማለሁ ለማለት የምንጠቀምባቸው አረፍተ ነገሮች እናያለን ማለት ነው ዛሬ። ስለዚህ ተከታተሉን። አንደኛ I agree with your point. I agree with your point. በሐሳብህ እስማማለሁ። ሁለተኛ I couldn't agree more. I couldn't agree more. ሙሉ በሙሉ እስማማለሁ ማለት ነው። ስታዩት ኔጌቲቭ ይመስላል። couldn't ኔጌቲቭ ነው ኖርማሊ፣ ግን I couldn't agree more ማለት ከዚህ ሐሳብ በላይ ሌላ ትልቅ ሐሳብ የለም እንደማለት ነው። ስለዚህ በጣም ሙሉ በሙሉ እስማማለሁ ማለት ነው። ሶስተኛ I couldn't agree with you more. I couldn't agree with you more. ካንተ ጋር ሙሉ በሙሉ እስማማለሁ ማለት ነው። more የሚለው ቃል ነው ወሳኝ እዚህ ጋር ማለት ነው። ፖዚቲቭ እንዲሆን ያደረገው more የሚለው ነው። ካሁን በኋላ ለሚመጡልኝ ሐሳቦች አልስማማም እንደማለት ነው። ከዚህ በላይ ትልቅ ሐሳብ የለም እንደማለት ነው። አራተኛ I guess so. እንደዛ ይመስለኛል። I guess so እንደዛ ይመስለኛል። ስለዚህ እነዚህ ስምምነት ለመግለጽ የሚጠቅሙ ናቸው ማለት ነው። አምስተኛ I have no doubt about it. I have no doubt about it. ስለሱ ጥርጥር የለኝም። ስድስተኛ I have no objection. I have no objection. ተቃውሞ የለኝም። ስለዚህ እነዚህ አንድን ሰው ሐሳብ ለመስማማት የሚጠቅሙ ናቸው ማለት ነው። ስንስማማ I have no objection ተቃውሞ የለኝም እንላለን። ወደ ቀጣይ እንሄዳለን። ሰባተኛ I see your point. ሐሳብህ ገብቶኛል። see ማለት ቀጥታ ከወሰነው ማየት ማለት ነው፣ ግን ቀጥታ አንወስድም ማለት ነው። I see your point ገብቶኛል ማለት ነው ሐሳብህ። ዘጠነኛ I suppose so. እንደዛ ይመስለኛል። I suppose so እንደዛ ይመስለኛል ወይም እገምታለሁ ማለት ነው። መስማማት ነው የሚያመለክተው። አስረኛ I think so ይመስለኛል ማለት ነው። ይመስለኛል። 11ኛ I think this idea is good. ይህ ሐሳብ መልካም ይመስለኛል። 12ኛ I totally agree. ሙሉ በሙሉ እስማማለሁ። I think this idea is good. ይህ ሐሳብ መልካም ይመስለኛል። I totally agree ሙሉ በሙሉ እስማማለሁ። 13 It is absolutely true. ፍጹም እውነት ነው። 14 Me neither እኔም እንደማለት ነው። Me neither እዚህ ጋር ምንድነው የሆነ ሰው የሆነ ሐሳብ ያቀርባል። ከዛ ሌላ ሰው ሲቃወመው እኔም ከተቃወመው ሰው ጋር ለመደገፍ Me neither እኔም አልስማማም ካንተ ለማለት ከመጀመሪያው ሰውዬ አልስማማም ለማለት የሚጠቅም ነው ማለት ነው። ስለዚህ Me neither እኔም ከሁለተኛው ሐሳብ እስማማለሁ እንደማለት ነው። ከአንደኛው አልስማማ agree with negative statement ነው ማለት ነው። so Me neither 15ኛ No doubt about it. ስለሱ ጥርጥር የለኝም። 16 Quite so
በጣም ትክክል ወይም በትክክል በጣም ትክክል ወይም በትክክል no doubt about it ስለሱ ጥርጥር የለኝም quite so በጣም ትክክል ወይም በትክክል 17 tell me about it ትክክል ብለሃል ወይም ንገርልኝ እንደማለት ነው tell me about it የሆነ ሰው ሐሳብ መጥቶ ሲደግፈን ማለት ነው ትክክል ብለሃል ወይም ንገርልኝ እንደማለት ነው 18 that is absolutely true ፍጹም እውነት ነው 17 tell me about it ትክክል ብለሃል 18 that is absolutely true ፍጹም እውነት ነው 19 that is exactly how I feel ወይም that is exactly how I think እኔም እንደዛ ነው የሚሰማኝ ወይም እኔም እንደዛ ነው የማስበው that is exactly how I feel or that is exactly how I think 20 that is just it ትክክል ነው that is just it 21 that is just what I was thinking ልክ ሳስበው የነበርኩት ነገር ነው 22 that is right ትክክል ነው that is that is just what I was thinking ልክ ሳስበው የነበርኩት ነገር ነው that is right ትክክል ነው 23 that is true እውነት ነው 24 that is so true በጣም እውነት ነው so ማለት በጣም አንድ ነገር so much ከተባለ በጣም ብዙ እንደማለት ነው so ስለዚህ በጣም እንደማለት ነው አንድ ነገር ለማግዘፍ ለማተለቅ የሚጠቅም ነው ማለት ነው so that is so true በጣም እውነት ነው that is true እውነት ነው ማለት ነው 25ኛ that is for sure እርግጥ ነው that is for sure እርግጥ ነው 26 there is no doubt about it ስለሱ ጥርጥር የለም 25 that is for sure እርግጥ ነው 26 there is no doubt about it ስለሱ ጥርጥር የለም 27 this idea is absolutely right ይህ ሐሳብ ፍጹም ትክክል ነው 28 this idea is right ይህ ሐሳብ ትክክል ነው absolutely ማለት ፍጹም ማለት ነው ፐርፌክት የሆነ ነገር absolutely እንላለን ማለት ነው this idea is absolutely right ይህ ሐሳብ ፍጹም ትክክል ነው 28 this idea is right ይህ ሐሳብ ትክክል ነው 29 we are of one mind አንድ አይነት ነው የምናስበው we are of one mind አንድ አይነት ነው የምናስበው 30 we are of the same mind one ማለት ተመሳሳይ ነው one ማለት አንድ ተመሳሳይ ነው the same ማለት ተመሳሳይ ማለት ነው we are of the same mind አንድ አይነት አመለካከት ወይም አስተሳሰብ ነው ያለን ለማለት we are of the same mind 31
Yeah, that is interesting. Yeah, that is interesting. አዎ በጣም ደስ ይላል። Yeah, that is interesting. አዎ በጣም ደስ ይላል። 32 Yes, of course. Yes, of course. አዎ ትክክል። አዎ ትክክል። 31 Yeah, that is interesting. አዎ በጣም ደስ ይላል። 32 Yes, of course. አዎ ትክክል ወይም አዎ በትክክል። 33 You are absolutely right. You are absolutely right. በጣም ትክክል ነህ ወይም ወይም አብሶሉት ተመሳሳይ ነው። በጣም ትክክል ነህ ወይም ፍጹም ትክክል ነህ እንደማለት ነው። absolutely right. You are absolutely right. በጣም ትክክል ነህ ወይም ፍጹም ትክክል ነህ። 34 You are right. You are right. ትክክል ነህ። ትክክል ነህ አብሶሉትሊ ሲገባበት በጣም ትክክል ነህ ወይም ፍጹም ትክክል ነህ። 35 You have a good point. You have a good point. ጥሩ ነጥብ ነው ያለህ። ጥሩ ነጥብ ነው ያለህ። 36 You have a point there. You have a point there. ጥሩ ብለሃል ወይም ጥሩ ሐሳብ ነው። ጥሩ ብለሃል ወይም ጥሩ ሐሳብ ነው። ይሄ በሙሉ እየተስማማን ነው። 36 ደርሰናል። እነዚህ በሙሉ ተጠቅመን ከነዚህ ሁሉ አንዱን ወይም 10ን ብንይዝ በቂ ነው ማለት ነው። የሆነውን ሰው ሐሳብ እንትን ለማለት ለመደገፍ ተስማምቻለሁ ለማለት እነዚህ ሁሉ መጠቀም እንችላለን። ምርጫ ነው ማለት ነው። ስለዚህ ከነዚህ ሁሉ ቢያንስ 5ቱን ወይ 10ን ብንይዝ በቂያችን ነው ማለት ነው። 37 You may be right. You may be right. ሜቢ ማለት ያው ፖሲቢሊቲ የሚባል ነገር አለ። ወደፊት ችግር ለማስተምራቸዋለሁ። ለዛ የሚያመርክ ነው። You may be right ማለት ትክክል ልትሆን ትችላለህ። ትክክል ልትሆን ትችላለህ። ይሄ መሰለኝ የዛሬ ትምህርት። ኔክስት በቀጣይ other ways to say I disagree አልስማማም ለማለት ደግሞ